ቅዱሳን የጌታ ቤተሰቦች በያላችሁበት ስፍራ ሰላምታ ድረሳችሁ እንዴት ሰነበታችሁ ናችሁ እግዚአብሔር የተመሰገነ ይሁን እኔ ሰላም ናኝ ባለፈው ሳምንት ውስጥ የጀመርናቸውን ትምህርቶች በተከታታይ ለማስገድ አስቤ ነበር ነገር ግን ለዚህ አገልግሎት በተለይ ከቤት የሆ ለማገለግለው አገልግሎት የሚያስፈልጉኝ ሁለት ነገሮች ማለትም ኢንተርኔትና ማብራት ናቸው እነዚህ ባለፉት ሁለትና ሶስት ቀናቶች በተለይ ማብራት በአካባቢ ስላልነበረ ኢንተርኔት ሁኔታ ቢስተካከልም ላገኛቸው አልቻልኩም ወይም ልመጣ አልቻልኩም ዛሬ ጌታ ፈቅዶ እንሆ ልንገናኝ ችለናል ባለፈው ሳምንት ሁለት ተከታታይ ትምህርቶችን በተለይም የሐዋርያትን ስራ ምዕራፍ እና ሁለትን እንዳየን የተከታተላችው ወይም በፌስቡክ ገጽ ላይም ወይም በዩቱብ ቻናሌም ላይ ይህንን ትምህርት ያያችሁን የተከታተላችሁ ልትረዱ ትችላላችሁ ሌሎቻችሁ ደግሞ ሁለቱንም ክፍሎች ገረፍ ገረፍ አድርጌ ዛሬ ወደ ሶስተኛውና ምዕራፍ ሶስት ላይ ትኩረት ወደሚያደርገው ትምህርት እንመጣለን በምዕራፍ አንድ ላይ ሐዋርያ ስራን መጽሐፍ ስንመለከት በሐዋርያት ህይወት ላይ ያተኮረ ነገር ያየ ነው ሐዋርያት ጌታ ኢየሱስ ክርስቶስ ተሰቅሎ ከመሞቱ በፊት የነበራቸው ከመሞቱና ከመነሳቱ በፊት የነበራቸው ህይወት በጣም ደካማ በእምነትም ደካማ በጸሎትም ደካማ ከዛም አልፎ ደግሞ ፈሬዎችም ስለነበሩ ጌታ ኢየሱስ ክርስቶስ በተሰቀለበት ጊዜ ወይም በተያዘበት ጊዜ ትቶት እንደሸሹ ከዛም አልፎ ተርፎ ደግሞ ትቶ መሸሽ ብቻ ሳይሆን እንደከዱትም ሁሉ እንመለከታለን ነገር ግን ጌታ ኢየሱስ ክርስቶስ ከትንሣኤ በኋላ ከሰበትሰባቸው በኋላ ከምዕራፍ አንድ ጀምሮ እስከ መጨረሻው የደቀ መዛምርቶቹና የሐዋርያቶችን ህይወት ስንመለከት እጅግ በጣም የተለዩ ጀግናዎች ሆኖ ነው የተገኙት እነዚህን ጀግኖች ያደረጋቸው ምንድን ነው ነገር ነው የተመለከት በምዕራፍ አንድ ላይ አምስት ነገሮችን አይተናል አንደኛው ጌታ ኢየሱስ ክርስቶስ የትንሰ ጌታ እንደሆነ ማየታቸውና መገንዘባቸው አንበሳ ጀግና ፍርሃት የሌለባቸው የጌታ የኢየሱስ ክርስቶስ አገልጋዮች ሊያደርጋቸው ችለዋል ምናልባት የፈሩትን ሞት ያሸንፈውና ድል ያደረገው ጌታ በመካከላቸው ሆኖ አርባ ቀንና አልባ ረሌት እየታያቸው ፌት ለፊት እንደ በፊቱ ቁጭ ብለው ስለ እግዚአብሔር መንግስት በዝርዝር እያስረዳቸው ሲያስተምራቸው ስለነበረ ያ ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳ ጌታ መሆኑን መረዳታቸው እነዚህን ሐዋርያቱን አንበሳ ጀግና ያጀገናቸው እንደሆነ ተመልክተናል ሁለተኛው ሐሳብ በዛው በሐዋርያ ሥራ ምዕራፍ ሁለት ላይ ያየ ነው ጌታ ኢየሱስ ክርስቶስ ለደቅ መዛሙርቶቹ የሰጠው ተስፋ በዛ በሐዋርያት መጽሐፍ ውስጥ ፍጻሜ ማግኘቱና የመንፈስ ቅዱስ ተስፋ የተሰጣቸው ያ ተስፋ በእነሱ ሕይወት መፈጸሙ ኃይልን ስለሰጣቸው ኢየሱስ ክርስቶስ ስልጣንን ሰጥቷቸው ነበር አስቀድመው ነገር ግን ስልጣን ማለት የማድረግ የማድረግ መብትን የሚያመለክት ሲሆን ሀይል ደግሞ የመፈጸም ብቃትን የሚያመለክት ስለሆነ ሀይልን የሚያገኙት ኢየሱስ ክርስቶስ ከሄደ በኋላ እንደሆነና ያ ደግሞ በቅርብ ቀን እንደሚፈጸሙ የገባላቸው ተስፋ ቃል በህይወታቸው መከናወኑ ያጀገናቸው ሁለተኛው ነገር እንደሆነ ተመልክተናል ሌላው ያየነው ያጀገናቸው ነገር ይህ ጌታ ይህ ተመልሶ የሚመጣ ጌታ እንደሆነ በሚገባ እያዩት ያረገ በነሱ እያዩት እያረገ እንዲሁም ደግሞ እያዩት እያረገ እያለ መላእክት ኢየሱስ ክርስቶስ ልክ እንደዚሁ እንደሚመለስ የመሰከሩላቸው እሱም ከዚህ በፊት ደግሞ ተመልሶ እንደሚመጣ ወደ ራሱም እንደሚወስዳቸው ተስፋ ቃል የገባላቸው ስለሆነ የላካቸው ጌታ ተመልሶ የሚመጣ የሰጣቸውን መክሌት አቲሪፎ መገኘት እንዳለባቸውና መቶን እንደሚወስዳቸው ስለሚረዱ መች እንደሚመጣ ስለማያውቁ እለት በእለት እየተጉ እሱን እንዲጠብቁ ያጀገናቸው አንዱ ጌታ ኢየሱስ ክርስቶስ ተመልሰው የሚመጣ ጌታ እንደሆነ መገንዘባቸው እንደሆነ አይተናል አራተኛው ያየነው ነገር ሐዋርያቱ ቀደም ስል ጌታ ኢየሱስ ክርስቶስ እነሱን ወደ ተራራ ይዘ መጡ ወጥቶ እንኳን ለብቻ ፈቀቅ ብሎ እነሱ መጸለይ አቅተዋቸው ተኝቶ ያገኛቸው የነበሩ ሐዋርያት ኢየሱስ ክርስቶስ ከነሱ ከተለየ በኋላ በዛው ምራፍ ውስጥ በተለይም መንፈስ ቅዱስን እንኳን ተሞልቶ ኃይልን ሳይቀበሉ በአንድ ልብ ሆኖ በጸሎት ይተጉ እንደነበረ ቃሉ ስለሚናገር ይህ የጸሎት ህይወት በነሱ ውስጥ መገለጥ አንዱ ያጀገናቸው እንደሆነ ተመልክተናል በመጨረሻም ያየነው ነገር ያጀገናቸው ነገር ልክ ጌታ ኢየሱስ ክርስቶስ እያንዳንዱን ትምህርትና እያንዳንዱን ድርጊት በእግዚአብሔር ቃል ላይ ተመስርቶ መጽሐፍ ቅዱስን እየጠቀሰ ያገለግላቸው እንደነበረ እነሱም በእግዚአብሔር ቃል ላይ ተመስርተው ለሚያስፈልጋቸው ነገር ውሳኔ የሚሰጡ መሆናቸው እንዲተጉ እንዲጀግኑ ያደረጋቸው በእግዚአብሔር ቃል ላይ ተመስርቶ ማገ የሚያገለግሉ በእግዚአብሔር ቃል ላይ ተመስርቶ ውሳኔ የሚወስኑ መሆናቸው ያጀግናቸው እንደሆነ ምዕራፍ አራት ላይ እነዚህን አራት ነገሮችን ተመልክተናል ቤተ ክርስቲያንም ዛሬ እኛም ከነዚህ ሐዋርያትን ካጀገናቸው ነገሮች ተምረን ወንጌልን ለማገልገል ያለምንም ፍርሃት እንድናገለግል በእነሱ ህይወት ውስጥ እየተገለጠው ያጀገናቸው ነገር ለእኛም ለመጀገን ምክንያት ሊሆነን የሚችል ነገር ስለሆነ ወደፊት ወንጌልን ለማገልገል ትጉህ መሆን እንዳለብን አይተናል ምዕራፍ ሁለት ላይ ስንመጣ ቀደም ስል ምዕራፍ አንድ ላይ የተሰጣቸው የተወሳ ፍጻሜ በህይወታቸው የመሆኑ ነገር ያስከተለውን ውጤት ነው እየተመለከት ነው በዛ ስፍራ ላይ ያየናቸው የመንፈስ ቅዱስ ተስፋ ፍጻሜ ያስከተላቸው ውጤቶችን እንዳየን እንመለከታለን አንዱ በምዕራፍ ሁለት ላይ ያየነው ከምዕራፍ አንድ ከቁጥር አንድ እስከ አራት ድረስ የተስፋ ቃል ፍጻሜ ነው በዛ ስፍራ ላይ የምንመለከተው ሁለተኛው ደግሞ የሐዋርያቱ አገልግሎት ጅማሬ ከዚህ ከተስፋ ቃል ፍጻሜ የተነሳ ነፋስ ያመጣቸው በቁጥር ከሶስት ሺህ በላይ የሆኑ በጸሎት እየተጉ ሃይማኖተኞች በኢየሩሳሌም ላይ ህግን ለመፈጸም በተለይም በበዓለ ሀምሳ ተሰብስቦ እግዚአብሔር ስለሰጣቸው በረከት እግዚአብሔርን ለማመለክ የመጡ ከየአገሩ የመጡ የሃይማኖት መሪዎች በነበርበት ስፍራ ላይ ያ የተስፋ ቃል ፍጻሜ በእነሱ ላይ በሆነበት ሰዓት ላይ በእግዚአብሔር አሰራር እነሱ ጋር የሆነው የመንፈስ ቅዱስ ኃይለኛ ድምፅ በከተማ ሁሉ በመሰማቱ ምክንያት ወደ እነሱ በመምጣት እነዛ ሰዎች የእግዚአብሔርን ቃል ለመጀመሪያ ጊዜ እንዲሰብኩ ወንጌልን ከኢየሱስ ክርስቶስ መሄድ በኋላ እንዲሰብኩ ያ የመንፈስ ቅዱስ ሙላት ውጤት እንደነበረ እንመለከታለን። ይህ ስብከት ደግሞ ያስከተለው ነገር ምንድን ነው በኢየሩሳሌም ላይ አዲስ ሲቷ የኢየሩሳሌም አጥቢያ ቤተክርስቲያን እንድትተከል ምክንያት ሆኗል ምክንያቱም በነሱ ላይ በዛን ቀን በተሰጠው አገልግሎት ሶስት ሺህ ያህል ምእመናን በመጨመራቸው ምክንያት በኢየሩሳሌም የነበረችው ቤተክርስቲያን አጥቢያ ተተክላ በይፋ አገልግሎት ስትጀምር ነው የምንመለክተው አራተኛው የዚህ የመንፈስ ቅዱስ ሙላት ውጤት ደግሞ የኢየሩሳሌም ቤተክርስቲያን የተመሰረተችው ቤተክርስቲያን የአጥቢያ ቤተ መሰረት በሆኑ ጉዳዮች ላይ አገልግሎቷን በዕለት በዕለት መፈጸም መጀመሯና የአጥቢያ ቤተ ክርስቲያን አገልግሎት መጀመሩን አይተናል በምዕራፍ ሁለት ቁጥር አርባ ሁለት ጀምሮ ስንመለከት እነዚው የተጨመሩት ሰዎችና ቀደም ሲል የነበሩት አንድ መቶ ሰዎች በአጠቃላይ በአንድ ላይ ሆኖ የእግዚአብሔርን ቃል ትምህርት ሐዋርያቱ እያስተማሩ እነሱ እየተማሩ አገልግሎትን እለት በእለት ቢፈጽሙ እንደነበረ እንመለከታለን ሁለተኛ ነገር ደግሞ የጌታ እራት ወይንም አብሮ እንጀራን ይቆርሱ ነበረ ምን ማለት ነው በብሉ ኪዳን ሁላችንም እንደምናውቀው ወይም ኢየሱስ ክርስቶስን በሚያገለግልበት ዘመን ሰዎች ተሰብስበ በአምላኮቻቸው ስም መመገብ ከሚያመልኩበት አምልኮ ስርዓቶች አንዱ ነበረ ጣዖትን የሚያመልኩም አህዛቦች ይህንን ስርዓት ልምምድ ያደርጉነ በአምላኮቻቸው ስም ድግስ ደግሰው በመመገብ ያመልኩ እንደነበረ የጌታ የኢየሱስ ክርስቶስ ሐዋርያትም በትምህርት መትጋት ብቻ ሳይሆን አብረ እየቆረሱ በኢየሱስ ክርስቶስም አብረ እየቆረሱ ከአንድ መአድ እየቆረሱ አምላካቸውና ጌታቸውን ኢየሱስ ክርስቶስን ያመልኩ ነበረ ይህ አገልግሎት በዚህ በመንፈስ ቅዱስ ሙላት ምክንያት በትክክል እንደ ዋና አገልግሎት አድርገው ሲከተሉ ነው የምንመለከተው ሌላ በዛ ስፍራ ላይ የተፈጸመው አገልግሎት የሐዋርያቱ ትምህርት ብቻ ሳይሆን ሁለተኛ ነገር ይሄ የመንፈስ ቅዱስ የሐዋርያቱ ትምህርት እና እንደገና የጌታን እራት መመገብ ብቻ ሳይሆን በጸሎት ይተጉ ነበር እንደ ቀድሞ ሁሉም ክርስቲያኖች በአንድ ላይ ሆነው በጸሎት ይተጉ ነበር ይህ የአጥቢያ አገልግሎት በዛ ስፍራ ላይ ሲጀመር ነው የምንመለከተው ሶስተኛው ነገር በዛ በጸሎት ይተጉ ነበረ በትምህርት ይተጉ ነበረ በጌታ ህብረት የጌታን ራት ይወሱ ነበር የጌታ ራት መውሰድ ማለት ኢየሱስ ክርስቶስ ለኃጢአቴና ለበደሌ ደሙና ህሷን ሲጋም ተቆርስልኛል ብለን ለራሳችን የምንሰብከው ስብከት ብቻ ሳይሆን ይህ የሚያመለክተው ደግሞ ሁሉም ወንጌልንም ለሌሎች ያገለግሉ እንደነበር ተመልክተናል ምዕራብ ሶስት ላይ መተን ደግሞ የምንመለከተው እኔ አንድ ርእስ የሰጡት ትምህርት ላይ ነው በተለይ ከቁጥር አንድ እስከ መጨረሻው 28 ድረስ ሶስት መሰረታዊ መሪሆችን በዛ ስፍራ ላይ እንመለከታለን እነዚህ ሶስት መሰረታዊ መሪዎች ሐዋርያቱን በአገልግሎታቸው ውጣይታማ ያደረጓቸው መሪሆች ናቸው በሐዋርያት በዚህ በሐዋርያ ሥራ ምዕራፍ 3 ላይ ቁጥር አንድ ላይ ያለውን ቃል አንብብላችሁ በጌታ በኢየሱስ ክርስቶስስም ጴጥሮስና ዮሐንስም በጸሎት ጊዜ በዘጠኝ ሰዓት ወደ መቅደስ ይወጡ ነበረ ይላል ጴጥሮስና ዮሐንስ ሶስት ሺ አባላት የተጨመሩባት አዲስ ቤተ ውስጥ የሚያገለግሉ አገልጋዮች ናቸው ከዛም በፊት ደግሞ አንድ መቶ ሀያ በእነሱ አገልግሎት እስር ውስጥ ያሉ አገልጋዮች አሉ እንግዲህ እነዚህ አገልጋዮች እያሉባቸውም ጭምር ነው በዚህ ሰዓት ወደ ጸሎት የሚሄዱት ስለዚህ ስኬታማ ሊያደርግ የሚችለው ትልቁ አገልጋዮችን የህይወት ቅደም ተከተልን በሚገባ ማስተካከል ነው አገልጋዮች እንደመሆናችን መጠን በህይወታችን ቅድሚያ የምንሰጣቸው ነገሮች እንደ ቅደም ተከተላቸው እንደ አስፈላጊነታቸው ለአገልግሎታችን ስኬትና ከእግዚአብሔር ጋር ላለን ግንኙነት በሚጠቅሙን መልክ ቅደም ተከተል አሲዘን ያንን ቅደም ተከተል ሳናዛንፍ በሕይወታችን የምንተገብር ከሆነ በአገልግሎታችን ሁሉ በዘመናት ሁሉ ስኬታማ ሆነን እንገኛለን ሐዋርያቱ ምክንያት አላቸው ከቤተ መቅደስ እና ሁል ጊዜም ዘወትር እንደሚያደርጉት በቀን ሶስት ጊዜ ላለመጸለይ ምክንያቱም የሚገለገሉ በቁጥር በርካታ የሆኑ አገልጋዮች ስለነበሯቸው ለነዛ አገልጋዮች ለነዛ ለሚገለገሉ ምእመናን ቅድሚያ በመስጠት ይህንን የአገልግሎት ጊዜያቸውን ቢያሳልፉ ያም የእግዚአብሔር ስራ ስለሆነ እንደውም ለሌሎች ቅድሚያ መስጠታቸው ትክክል እንደሆነ ሰዎች ሊያስቡ ይችላሉ ነገር ግን ለነሱ ትልቁና ዋና ነገር አገልግሎት ሳይሆን ከእግዚአብሔር ጋር ያላቸው ግንኙነት ነው ከዚህም የተነሳ ሰዓቷን ሳያን ዘና አገልግሎታቸውን በሙሉ ቁጭ አድርጎ ከእግዚአብሔር ጋር በጸሎት ለመነጋገር ቅድሚያ በመስጠት ይሄዱና ይንቀሳቀሱ እንደነበረ እንመለከታለን ዘጠኝ ሰዓት ላይ በቀጥታ ቀድሞ እንደሚያደርጉት ወደ ቤተ መቅደስ ሄዶ በጸሎት ከእግዚአብሔር ጋር መነጋገር ነበረባቸው ለዚህ ደግሞ ምንም አይነት የሚሰጡት ምክንያት ስላልነበረ አገልግሎትን በሙሉ እርግፍ አርገው ከእግዚአብሔር ጋር ለመነጋገር ወደ ጸሎት ሲሄዱ እንመለከታለን ስለዚህ እነዚህ ደቀ መዛሙርት እነዚህ ሐዋርያት ከኢየሱስ ክርስቶስ የተማሩት ትልቅ ነገር አለ ኢየሱስ ክርስቶስ ከእግዚአብሔር ከአባቱ ጋር በጸሎት ላለው ግንኙነት በፍጹም በፍጹም ሌላ የሚተቦ ወይንም ምክንያት የሚሰጠው ነገር አልነበረም ቀንም ሌሊትም ማታም በሚያስፈልገው ጊዜ ይጸልይ ነበር እነሱን እንኳን ትቶ ሄዶ ይጸልይ ነበር ይህንን ከኢየሱስ ክርስቶስ ስለተማሩ ዘወትር ያደርጉ እንደነበረ ያለ ምንም ምክንያት በቤተ ክርስቲያናቸው ምእምናናች በመዛታቸው ምክንያት የሚጸለይላቸው ሰዎች የሚመከሩ ሰዎች ትምህርት የሚያስፈልጋቸው ሰዎች እንያሉ ቅድሚያ የሰጡት ከእግዚአብሔር ጋር ላላቸው ለጸሎት ጊዜ ነው አገልግሎታችን እግዚአብሔርን የምናገለግለው እግዚአብሔርን እየሰማን የምናገለግለው አገልግሎት ስለሆነ ከእግዚአብሔር ጋር ላለን የግል ግንኙነት ቅድሚያ የምንስጥ የካልሆንን በአገልግሎታችን ስኬታማ ልንሆን ፈጽሞ አንችልም ስለዚህ ቅድሚያ ነው የሰጡት ክርስቲያኖች አገልጋዮች ይሄንን መሪ ከሐዋርያቱ በደንብ መማር መቻል አለባቸው በህይወታችን ቅድሚያ ልሰጥ የሚገባው ነገር ከእግዚአብሔር ጋር ላለን ግንኙነት ነው በዘጠኝ ሰዓት በስድስት ሰዓት በሦስት ሰዓት ምንም ሳያወላውሉ ያ ሁሉ ህዝብና አገልግሎት እያለ እነዚህ ወንድሞች መሪ አገልጋዮች ናቸው ማይንዲሁ መሪ አገልጋዮች ናቸው አገልግሎቱን ትተው ከእግዚአብሔር ጋር በቤተ መቅደስ ሄዶ በመጸል ላይ ከእርሱ ጋር ንግግር ለማድረግ ለእግዚአብሔር ለመናገርም ሆነ ከእግዚአብሔር ለመስማት ቅድሚያ የሚሰጡ አገልጋዮች ናቸው ስለዚህ ለስኬት ለአገልግሎት ስኬት ለአገልጋዮች ትልቁ ቅድሚያ ሊሰጡት የሚገባው ነገር ትልቁ ቅድሚያ ሊሰጡት የሚገባው ነገር ከእግዚአብሔር ጋር ላለን ግንኙነት ነው ይሄ ዋናውና የመጀመሪያ ነው አገልጋዮች ሌላው ቅድሚያ ሊሰጡት ከዚህ ቀጥሎ ቅድሚያ ሊሰጡት የሚገቡት ለቤተሰባቸው ነው በቤተሰባችን የማናገለግለውን አገልግሎት በቤተ ክርስቲያን ማገልገል ስለማንችል ማለት ነው ቤተሰቡን በአግባቡ የሚመራ ሰው ካልሆነ በስተቀር መሪ መሆን ወይም አገልጋይ መሆን ተገቢ እንዳይደለ መጽሐፍ ቅዱስ ይናገራል ቤቱን የማይመራ ቤቱን የማይመግብ ቤቱን የማያስተምር ለቤተሰቡ የእግዚአብሔርን ቃል የማያቀርብ ሰው ለቤተ ክርስቲያን መሪዎች ወይንም ለቤተ ክርስቲያን የእግዚአብሔርን ቃል ለማቅበር መነሳት ለእኔ ተገቢ የሆነ አይመስለኝም መጽሐፍ ቅዱሳችንም ይሄንን የሚደግፍ አይደለም ስለዚህ ከእግዚአብሔር ጋር ላለን ግንኙነት ቅድሚያ መስጠት መቻል አለብን በቤታችን ለቤተሰቦቻችን ለሚስቶቻ ባለትዳሩ የሆንን ለሚስቶቻችን ቅድሚያ መስጠትና የእግዚአብሔርን ቃል መመገብ መቻል አለብን ፍላጎታቸውን ማሟላት መቻል አለብን ቁሳቢ የሆነ ፍላጎታቸውን ማሟላት መቻል አለብን ከዛ በኋላ ነው አገልግሎት የሚመጣ በሶስተኛ ደረጃ ላይ ስለዚህ ሐዋርያቱ በሚገባ ይሄንን የተረዱ ስለነበረ የት ነው የሄዱት ወደ ጸሎት ስፍራቸው ሲሄዱ እንመለከታለን ቅድሚያ የሚሰጡት ከእግዚአብሔር ጋር ለነበራቸው ግንኙነት ስለነበረ ይሉንታ አልያዛቸውም እዛ ቦታ ላሉት ሰዎችና ለአገልግሎት ቅድሚያ ሰጥተው እግዚአብሔር በሚጠብቃቸው ቦታ ላይ ላለመገኘት ምክንያት አልሆኑም በቀጥታ ከእግዚአብሔር ጋር ለመነጋገር ሲሄዱ ነው የምንመለከታቸው ይሄ ታማኝነታቸው ደግሞ ቀጥሎ ያለውን እውነት ሲያስከትል እንመለከታለን ቁጥር ሁለት ላይ እንዲህ ይላል ወደ በተመጠስም በገቡበት በሚገቡበት ምጽዋት ይለምን ዘንድ በሰዎች ተሸክሞ መልካም በምትባለው በመቅደስ ደጅ በየቀኑ ያስቀምጡት የነበሩት ነበሩና ያስቀምጡት የነበሩ ከህፃንነቱ ከእናቱ ማፀን ጀምሮ አንካሳ የሆነ አንድ ሰው ነበረ እርሱም ጴጥሮስን እና ዮሐንስን ወደ ቤተ መቅደስ ሲገቡ እንዲህ ብሎ ባየ ምጽዋትን ለመናቸው ጴጥሮስም ከዮሐንስ ጋር ትኩር ብለው ወደ እርሱ ተመልክቶ ወደኛ ተመልከት አለው እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ ጴጥሮስን ግን ብርና ወርቅ የለንም ይህንን ያለንን ግን እሰጠሃለሁ በናዝሬቱ በኢየሱስ ክርስቶስ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው እዚህ ስፍራ ላይ አዲስ ክርስቲያን እንመጣለን ይሄንን አገልግሎ ለማገልገል አልመጡም እነሱ የመጡት ቅድም እንደነገርኳቸው ከጌታ ከኢየሱስ ክርስቶስ ጋር በእግዚአብሔር ፊት በመሆን ከአምላካቸው ጋር ለመነጋገር ነው በዚህ ስፍራ ላይ ስንመለከት ግን በመጡበት ስፍራ ላይ በዛ ቦታ ላይ አንድ በሽተኛ ያገኙ መንፈስ ቅዱስ የዛን ሰው ጉዳይ ሊፈታ ስለፈለገ በዚህ ስፍራ ላይ አዲስ ክስ ሲመጣ ነው የምንመለከተው ስለዚህ ልጁን ሰውየውን በተመለከቱበት ጊዜ ሰውየ ለብዙ ዓመታት በዛ ስፍራ ላይ የተቀመጠ ሰው ነው ምጽዋት ነው የሚለምነው ኑሮውን ያደረገው በልመና ነው ስለዚህ ከእነሱም አንዳች ነገር የሚያገኝ ይመስል ለመናቸው እነሱም በዛን ሰዓት ወደ እሱ ሲመለከቱ ከእግዚአብሔር መልእክትንና መገለጥን የተቀበሉ ይመስለኛል በዚህ ምክንያት መንፈስ ቅዱስ በተለይም በጴጥሮስ ልብ ላይ በዚህ ሰው ህይወት ውስጥ ሊሆን ያለውን ነገር ያመለከተው በሚመስል መልኩ ትኩር ብሎ ወደ እኛ አለው ትኩር ብሎ ሲመለከት አንድ ነገር ነገር ትኩር ብሎ ተመልከተ ያለው ሌላ ነገር ለማድረግ አይደል የሚናገሩትን ነገር በትክክል እንዲሰማ ነው ብርና ወርቅ የለንም አሉት የሚያስደነግጥ ነገር ነው ብርና ወርቅ ለሚለምን ሰው ብርና ወርቅ የለንም ያሉት ሐዋርያት ናቸው ብርና ወርቅ የሚሉት ኢየሱስ ክርስቶስን በአይናቸው ያዩ ናቸው ብርና ወርቅ የለን የሚሉት እውነታቸው ነው ደግሞ ብርና ወርቅ የለም በዘመኑ ብርና ወርቅ በመሰብሰብ ሰው አገልግሎት የሚያገለግልበት ወይም ብርንና ወርቅን የማግኘት ትኩረት በማድረግ አገልግሎት የሚሰጥበት ዘመን አልነበርም ስለዚህ ብርና ወርቅ የለንም አሉ አንዳንድ ጊዜ ገርመኛል በዚህ ዘመን ላይ እግዚአብሔር እውነተኛ የጠራው አገልጋይ በሁሉም ነገር ባለጠጋ መሆን አለበት ብሎ የሚሰብኩ በጣም በርካታ ሰዎች አሉ እኔ ኬት እንዳመጡት ጠላቅ መጽሐፍ ቅዱስ እሱን አላሳየን እነዚህ ሰዎች እንኳን ብርና ወርቅ የለንም ዳረ ለአንተ የምንሰጠኝ ነው የሚሉት ኪሳቸው ውስጥ ገንዘብ እያለ አይደለም ይህን የተናገሩት አልዋሹም አልነበራቸው ካልሰሩ ኬት ያመጡታል ኬት ያመጡታል ኬትም አያመጡትም ባለጠጎች አልነበሩም ሰው የሚበዘብዙም አልነበሩም ትበለጽጋላችሁ ለእኛ ከሰጣቸው ብሎ የሚሰብኩም ሰዎች አልነበሩም ስለዚህ ብርና ወርቅ አልነበራቸውም አልነበራቸውም ብርና ወርቅ የሌላቸው መሆናቸው ግን የጌታ የኢየሱስ ክርስቶስ ደቀ መዛሙርት ወይም የጌታ የኢየሱስ ክርስቶስ ሐዋርያት እንዳይሆኑ አላደረጋቸው መለያና መታወቂያ ባለጠግነት አይደለም የጌታ የኢየሱስ ክርስቶስ ሐዋርያነት ባለጠጋ የሆኑት ግን በአንድ ነገር ነው በአንድ ነገር ነው በዚህ ስፍራ ላይ እንደምንመለከተው በጌታ በኢየሱስ ክርስቶስ ስም የሚታመኑ ነበሩ ለአገልግሎት ሲኬት ብርና ወርቅ ባለጠግነት የሚከቡን የሚያጅቡን ሰዎች አይደሉም ሁለተኛ ስኬታማ አገልጋይን የሚያደርገው በጌታ በኢየሱስ ክርስቶስ ስም ውስጥ ባለው ኃይል ላይ መታመን ነው የጌታ የኢየሱስ ክርስቶስ ስም ማለት ጌታ ኢየሱስ ክርስቶስ ራሱ ማለት ነው ኢየሱስ ማለት ነው እነሱ እየጠሩት ያለው ከዚህ ሲም በስተጀርባ ያለው ኢየሱስ ክርስቶስ ባለስልጣን ስለሆነ በሱ ስልጣን ነው ያገለግሉ የነበሩት ስለዚህ እንሰጠሃለን ያሉት እሱን ነው ስለዚህ እውነተኛ አገልጋይ በአገልግሎቱ ሲኬታማ ለመሆን ከፈለገ በኢየሱስ ክርስቶስ ላይ በሁሉ ነገር መደገፍ መቻል አለበት በሁሉ ነገር በኢየሱስ ክርስቶስ ላይ መደገፍ መቻል ነበር አለበት ስለዚህ እነሱም ያለን እንሰጣሃለን በጌታ በኢየሱስ ክርስቶስ ስም ተነስና ተመላለስ ነው ያሉት ይህ ስም በምድር ላይ ይንፋቀቅ የነበረ ዘመናት በሊማና ይተዳደር የነበረን ታሪክ ህይወትና ታሪክ በመለወጡ ምክንያት ወደ እግዚአብሔር ቤት ታላቅ ህዝብ ሲፈልስ ነው የምንመለከተው ከምን የተነሳ ከኢየሱስ ክርስቶስ ስም ላይ ካላቸው እምነት የተነሳ ምዕራፍ ሁለት ላይ እግዚአብሔር በተአምራታዊ መንገድ በእነሱ ላይ መንፈስ ቅዱስ ሲሞላ የተሰማው የነፋስ ድምፅ ከሶስት ሺህ ህዝብ በላይ ወደ ቤተ ክርስቲያን አድርጓል በዚህ ስፍራ ላይ የምንመለከተው የአንድ ድሃ የአንድ ምስኪን ለብዙ ዘመናት ተስፋ ቆርጦ ኑሮውን ልመና ያደረገን ሰው ታሪክ እና ህይወት መለወጥ ወረድ ብለን ስንመለከት ምንድን ያደረጉት በጌታ በኢየሱስ ክርስቶስ ስም ያገለገሉት አገልግሎት ከሁለት ሺህ ህዝብ በላይ ወደ ወደት ሲያመጣ እንመለከታለን ወደ ቤተክርስቲያን ሲያመጣ ነው የምንመለከተው ስለዚህ በኢየሱስ ክርስቶስ ሀይል ላይ የተደገፉ ናቸው ቤተክርስቲያን ሁሉ ጊዜ የገሃነም ደጆች እንዳይችሏት ወይም የገሃነም ደጆች የማይችሏት ቤተክርስቲያን ፀንታ መቆም የምትችለው በኢየሱስ ክርስቶስ ላይ ስትደገፍ ነው ከዚ ኢየሱስ ክርስቶስ ሞትን ድል ያደረገ ነው የችግርን የመከራን ጣራ ሁሉ በጣጥሰው ያለፈ ነው ስለዚህ በዚህ ስም ላይ የምትደገፍ በዚህ ስም የምትወጣ በዚህ ስም የምታገለግል ቤተክርስቲያን ሁሉንም መከራ አሸንፋ መውጣት ትችላለች ስለዚህ አገልጋዮች አንድ ምክር ልንገራችሁ በብር ላይ አትመኩ በወርቅ ላይ አትመኩ ባጀቧችሁ ሰዎች ላይ አትመኩ በምዕመናኖቻችሁ ብዛት አትመኩ የእግዚአብሔር ሰው እያለ በሚያጨበጭብል ሰው አትመካ እግዚአብሔር እውነት ጠርቶ ከሆነ በጌታ በኢየሱስ ክርስቶስ ተደግፍና ለብቻ ቁም እግዚአብሔር በሚሰራው ተአምራትና ድንቅ በጣም በርካታ ሰዎች በህይወት ሲድን ትመለከታለ ብርና ወርቅ የሌላቸው ሐዋርያት በብርና በወርቅ ሊሰራ የማይችለውን ተአምራትና ድንቅ የሚያደርገው በኢየሱስ ክርስቶስ ስም የተደገፉ በመሆናቸው ምክንያት የዚህ ሰው ህይወት መለወጥ እንመለከታለን ህይወቱ ሲለወጥ ነው የምንመለከ ለዚህ ሰው ህይወት መለወጥ ምክንያት ሲሆኑ ነው የምንመለከተው ወደዛ ስፍራ የመጡት ዛሬ የፎስ ፕሮግራም አለን ብሎ አይደለም ተአምራት ማለት ይሄ ነው አገልግሎት ማለት ይሄ ነው ሊያደርጉ የሚገባቸው ነገር ሊያደርጎ ነው በቤተ መቅደስ ጋር የተገኙት እዚህ ቦታ ላይ ሆስ እንፈጽማለን እንጸልያለን ብሎ ለበሽተኛ እንጸልያለን ብሎ አልመጡም ያ የእግዚአብሔር አጀንዳ እንጂ የእነሱ አጀንዳ አይደለም እነሱ አጀንዳ ከእግዚአብሔር ጋር በጸሎት በቤተ መቅደስ ውስጥ መነጋገር ነው እዚህ ስፍራ ላይ ሊሆን የሚችለው ነገር የሚያውቀው እግዚአብሔር ብቻ የእግዚአብሔር እቅድና አጀንዳ ብቻ ነው እዚህ ስፍራ ላይ ያለው በዚህ ሰው ህይወትም በእነሱ አገልግሎትም ውስጥ የእነሱ ሀላፊነት ግን አስቀድሞ በነበራቸው ቃል ኪዳን መሰረት ከእግዚአብሔር ጋር ህብረን ለማድረግ ወደዚህ ስፍራ መምጣትና መሄድ ብቻ ነው ስለዚህ እውነተኛ ተአምር ሳይታሰብ ሳይገመት ሳይታቀድ እግዚአብሔር ጣልቃ ገብቶ የሚያደርገው ድርጊት ነው ተአምራት ተብሎ የሚጠራው በሚቀጥለው ሳምንት ለበሽተኞች እንጸል ያለንና ሰዎች ይፈወሳሉ ብለን እኛ የማንፈውሰውን በእኛ እጅ ያለለውን ነገር ለሰዎች ተስፋ በመስጠት ሰዎችን በማታለል እግዚአብሔር ላይ እንዳይደግፉ እግዚአብሔር እንደማይሰራ ሰዎች እንዲያምኖ ምክንያት እየሆንን ያለንበት ዘመን ላይ ነው ያለነው እግዚአብሔር ይፈውሳል መቼ እንዴት አናውቅም እኛ ሊናውቅ የምንችለው በሽተኞችን በተመለከተ እጆቻችንን ጭነን ወይንም ዘይት ቀብተን የመጸለይና ያለመጸለይ ጉዳይ ነው እኛ ጋር ያለው መፎቦስ የእግዚአብሔር ድርሻ ነው መፈወስ የእግዚአብሔር ፋንታ ነው በዚህም ስፍራ ላይ የምንመለከተው ተአምራታዊ ስራ ይሄ ሲከናወን ነው የምንመለከተው በኢየሱስ ክርስቶስ ስም ላይ የተደገፉ አገልጋዮች ነበሩ ስለዚህ በየትኛውም ችግር ላይ የኢየሱስ ክርስቶስን ስም ነው የሚጠሩት የትኛውም ችግር ላይ የትኛውም መከራ ላይ በሐዋርያት ስራ መጽሐፍ ውስጥ እጅግ በርካታ በተለይም ምዕራፍ ሶስት ና ምዕራፍ አራት ላይ የጌታ የኢየሱስ ክርስቶስ ስም አስር አስራ አምስት ጊዜ ተጠርቷል ተጠርቷል በዛ በሁለቱ ምዕራፎች ብቻ ከችግሮች ጋር ተያይዘው ከአገልግሎቶች ጋር ተያይዘው ከሰዎች ጋር ከሰዎች መፈወስ ጋር ተያይዘው ወደፊት መመልከት እንችላለን የስሙ የስሙ ስልጣን ከፍተኛ የሆነ ስራ እንደሚሰራ ሐዋርያቱ በመተማመናቸው የኢየሱስ ክርስቶስን ስም በማስቀደም ነው አገልግሎታቸውን የጀምሩት ከዚህ የተነሳ በዚህም ስራ በኢየሱስ ክርስቶስ ስም ላይ ተደግፈው ይህንን ተአምር ሲያደርጉ ነው የምንመለከተው የመንፈስ ቅዱስን ኃይል በዛ ስፍራ ላይ እንመለከታለን የእግዚአብሔርን የእጅ ስራ በዛ ስፍራ ላይ እንመለከታለን አስደናቂ የሆነ ስራ የኢየሱስ ክርስቶስ ስም ሲሰራ ነው የምንመለከተው ከዚያም በኋላ ለህይወታቸው ቅድሚያ ከእግዚአብሔር ጋር ላላቸው ግንኙነት ቅድሚያ የሰጡ እነዚሁ ሐዋርያት ለአገልግሎታቸው ሁሉ በኢየሱስ ክርስቶስ ስም የሚደገፉ ሐዋርያት የዚህ ሰው ህይወት መለወጥ የሰበሰበው ህዝብ ላይ ወንጌልን ሲያውጁ ነው የምንመለከተው ሶስተኛ ደረጃ ላይ ስለዚህ ለአገልግሎት ስኬት የተጠራነው ወንጌልን ለማገልገል ነው ለተሰበሰቡት በሙሉ ወንጌልን ስሰብኩ ነው የምንመለክተው የኢየሱስ ክርስቶስን አዳኝነትና ጌትነትን በይፋ ሲናገሩ ነው የምንመለክተው በቦታ ላይ የነበሩት ሰዎች ይገርማቸዋል እዛ ቦታ ላይ ይጸልዩ የነበሩት አብዛኛዎቹ እግዚአብሔርን የሚያውቁ አይሁዶች ናቸው በአካባቢው ላይም ይሄ ነገር ከመከሰቱ የተነሳ የተሰበሰቡ በርካታ በኢየሩሳሌም ውስጥ የሚኖሩ አሕዛቦችም ጭምር ነው የተሰበሰቡት አገልግሎቱ ከተፈጸመና በዛ ስብራ ላይ ድንቅ ከተደረገ በኋላ የተሰበሰቡት ሰቦች ሁሉ ላይ እነዚሁ ሐዋርያት ሲያገለግሉ የተናገሩትን ነገር ገብታችሁ ማየት ይችላላችሁ ሰው ሁሉ አድርቆ ነው የሚመለከታቸው የተቀቡ የተለቀለቁ ከኢየሱስ ጸጋና የተቀበሉ እነዚህ ሰዎች ተስፋችን ምኞታችን አሁን እግዚአብሔር ላያሳካ ነው ብሎ አይኖቻቸውን በሙሉ በእነዚህ በሁለቱ ሐዋርያትና በተፈወሰው ሰው ላይ ሰው ሁሉ ሲያደርጋዩ ሰው ሁሉ ሲያደርጋዩ ከዚህ በኋላ አንድ ነገር ተናገሩ አሁንም በኢየሱስ ክርስቶስ ስም ላይ የሚታመኑ በኢየሱስ ክርስቶስ ሀይል ላይ የሚታመኑ ስለምን ወደ እኛ ትኩር ብላችሁ ትመለከታላቸው ወደ እኛ ወደ ዮሐንስና ወደ ጴጥሮስ እንዲሁም ደግሞ ወደ ተፈወሰው ሰው ምን ትመለከታላቸው አላቸው ዊ አር ነቲንግ በዚህ ስፍራ ላይ ያለ ተፈዋሹም እዚህ በእጆቻችን ላይ ተፈወሰውም ሰው ተፈዋሹም ፈዋሽም እኛ ምንም አይደለንም ይሄንን ነገር ያደረገዋል ወንጌል መስበክ ጀመሩ እናንተ የገደላችሁችን ኢየሱስ ክርስቶስን ስም እግዚአብሔር ከፍ ከፍ በማድረግ ለስሙ ካለው ክብር የተነሳ ስሙን በጠራንበት ጊዜ ምን አደረገ ይህን ሰው ሰው ስሙ ስለዚህ አይኖቻቸው መነሳት ያለበት ወደ ላይ ወደ ኢየሱስ ክርስቶስ ነው ወደኛ አይደለም አለ አያችሁ የፈወስነው ሰው እግዚአብሔር እንዴት እንዳስነሳን እግዚአብሔር እንዴት እንደቀባን እግዚአብሔር እንዴት እንዳደረገን አያችሁ አገልግሎቴን አያችሁ አያችሁ አላሉ አክቲቭ ወደኛ አሉ በዚህ ጉዳይ ላይ እኛ ምንም የለንበትም ይህንን ያደረገው እግዚአብሔር ነው እግዚአብሔር ያደረገው ደግሞ የኢየሱስ ክርስቶስ ስም ስለሚያከብር እኛ ብቻ አይደለም የምናከብር አባቱ እግዚአብሔር ስሙን ያከብራል ከዚህ የተነሳ ይህንን ታምራት አደረገ አይኖቻችን ከኛ ላይ አንስዋሉ እንደ ዛሬው አገልግሎት አይኖቻችን ወደኛ አገልግሎት አድርጓላሉ የሰዎችን አቴንሽን ለመውሰድ የማናደርገው ጥረት የለም በዚህ ዘመን ወደኛ ለማምጣት ብዙ ነቢያትን ነን የሚሉ ሰዎች መልእክት ከመናገር ይልቅ እነሱ የእግዚአብሔር መልእክተኞች ስለመሆናቸው መሆናቸው ማስረጃ በመስጠት ነው ጊዜን ከዘመናቸውን የሚጨርሱት ተመልከቱ አገልግሎታቸው ወደት ነው ወደ እግዚአብሔር ሳይሆን ወደ ራሳቸውን ወደ ማመልከት ነው የሐሰተኞች መለያሄ ነው እውነተኛ አገልጋዮች እንዲህ ናቸው እኛ የጌታ ባሪያዎች ስሙ ነው ተአምራትና ድንቅን ያደረገው ወደ እሱ ተመልከቱ አዳኝ እሱ ፈዋሽ እሱ እኔ መሳሪያው ነኝ እኔ ዕቃው ነኝ እኔ ባሪያው ነኝ እኔ አይደለሁም እንዲህ አይነት እድል አግኝቶ በአደባባይ እንዲህ ተአምራትና ድንቅ እግዚአብሔር በእጁ ላይ ድንገት አድርጎ እቺን በቴሌቪዥን ቀርጾ ለአለም ሳያስተላልፍ እጅግ አስፈላጊ እንደሆነ በመናገር ከዓለም ዙሪያ ሁሉ ብርና ወርቅ የያዙ ሰዎች ወደ እሱ እንዲፈሱ የማያደርግ ሰው ይኖር ይሁን በዚህ ዘመን አንዳንዶች የሌለ ነገር በእጆቻቸው ላይ እንኳን ሳይፈጽም በብልጠታቸውና በአስመሳይነታቸው እጅግ በርተጋ ሰዎችን ሲከፉ ነው የምንመለከተው በዚህ ዘመን ሽባ ለዘመናት የቆየ አንካሳ ነው የሚለው እግርና እዛ ስፍራ ላይ ምንም የሌለው ማለት ነው አንካሳ ማለት የተቆረጠ ማለት ነው እግዚአብሔር ቀጠል እዛ ስፍራ ላይ ይሄ ተአምራትን የተደረገው ይህን ተአምራት ያደረግን እኛ አይደለንም ማለት ሐዋርያት እኮ ብዙ ተቃዋሚዎችና ብዙ ጠላቶች እኮ ያሉባቸው ናቸው በዚህ ተአምራት ምክንያት በጠላቶቻቸው ላይ የበላይነትን ለመቀዳጀት የነሱን አስፈላጊነትና የእነሱን የእግዚአብሔር መልእክተኝነት አልተናገሩ እኛ ምንም አይደለንም አሉ በጣም የሚገርሙ ሰዎች ናቸው እኛ ምንም አይደለም ይሄን ያደረገው እግዚአብሔር ነው እግዚአብሔር ደግሞ የክርስቶስ ኢየሱስን ስም ስላከበረ ነው ያደረገው ስለዚህ አይኖቻችሁን ወዴት አንሱ ወደ ላይ አንሱ ወደ እግዚአብሔር አንሱ ወገኖች ባካችሁ ሰዎች እግዚአብሔርን እንዲያዩ እናድርግ በአገልግሎታችን ወደ ራሳችን አንጎትታቸው ወደ ራሳችን አንሳባቸው ቴሌቪዥኖቻችን ዩቱቦቻችን አሁን የምናገለግላቸው አገልግሎቶቻችን ሁሉ ሰው ክርስቶስን እንዲያይ ወደ ክርስቶስ የሚያመለክቱ ካልሆኑ በስተቀር እንዲሁ እየደከምን ነው ያለ ነው የብዙ ሰዎች አይን አሁን ከምድር ተነስተው ከሰማይ ከክርስቶስ ላይ ተነስተው በምድር ላይ እየተቀበዘበዘ ያለበት ዘመን ነው ዘመን ነው ተስፋ የምናደርጋቸው ሰዎችን ነው አይኖቻችን በሰዎች ላይ ነው በአገልጋዮች ላይ ነው ይህንን ያደረጉት ደግሞ አገልጋዮቹ ናቸው እንደ ውሃ ክብርን እየጠጣን እንደ ውሃ ክብርን ለራሳችን ለእግዚአብሔር የሚገባውን እየተቀበልን እግዚአብሔርን እናገለግላለን ማለት ዘበት ነው ከጴጥሮስና ከዮሐንስ እንማር አይኖቻችሁን ወደ ላይ ተመልክቶ አላቸው ተመልክቶ ወደ ላይ እኛ አይደለን የሚፈውስ ነው እግዚአብሔር ልጁን ኢየሱስ ክርስቶስ ስም አክብሮ ነው ይህን ያደረገው ስለዚህ ክርስቶስ ኢየሱስ ስም አዳን ክርስቶስ ኢየሱስ ስም ፈዋሽ ክርስቶስ ኢየሱስ ስም በሽተኞችን የሚፈቡ ስም እንደሆነ በሚገባ ስመ ነው የምንመለከተው አንድ ጊዜ ዳዊትን እንዳሉት እግዚአብሔር ዛሬ ጠላቴን በእጅ አሳልፎ ሰጥቷልና ቸልብ አትበል እንዳሉት በዚህ ስፍራ ላይ ትናንትና ሲያሳድዷቸው የነበሩትን ሰዎች ሁሉ እግዚአብሔር ዛሬ አይኖቻቸውን ወደ እናንተ አንስተዋልና ይሄን እነዚህ ሰዎች ተጠቀሙባቸው አልተባባሉ እናንተ ሰዎች ወደ ክርስቶስ ተመልከቱ እኛም እሱን አይተን ነው እኛም እሱን ተስፋ አርገን ነው ስሙን የጠረ ነው እሱን ተስፋ አርገን ነው ከዚህ የተነሳ ነው ይተአምራት የሆነው የሆነልን ነገር የሆነው ከኢየሱስ ክርስቶስም የተነሳ ነው ዛሬ ልንገራችሁ ይህን ቪዲዮ የምትመለከቱ ላቢም የሚታዩ ሰዎች ንገም የምትመለከቱ ሰዎች ለአንተ ተስፋ አገልጋይ አይደለም ለአንተ ተስፋ የምትመካው ሰው አይደለም ተስፋ ኢየሱስ ክርስቶስ ሕይወትን ህይወትን የሚለውጥ ያለንበትን ሁኔታ የሚለውጥ ስም አለን እሱም የኢየሱስ ክርስቶስ ስም ነው በዚህ ስም ላይ እንደገፍ ወደ እርሱ እንመልከት እጅግ እግዚአብሔርን ከሚያሳዝኑት ነገሮች ውስጥ እግዚአብሔር በስሙና ለክብሩ ስሩ የሰራውን ስራ እኛ ለራሳችን ነው። ለራሳችን የምናደርገው እኛ አገልጋዮቹ ብቻ ሳይሆን ተገልጋዮችም ጭምር አይኖቻቸውን በሰዎች ላይ መጣል ሲጀምሩ ሰዎችን በማሰናከል ይጥሏቸዋል ይጥናቸዋል የኢየሱስ ክርስቶስም በምድር ዙሪያ ሁሉ ላይ ያለ ድካም በሁሉም ስፍራ ላይ ይሰራል በሁሉም ቦታ ላይ ይሰራል ያለ መድከም ከነ ሙሉ ኃይሉና አቅሙ እግዚአብሔር በሁሉም ስፍራ ላይ የሚሰራ ነው ነው ስለዚህ በጌታ በኢየሱስ ክርስቶስ ላይ እንታመን ወደ ጌታ ወደ ኢየሱስ ክርስቶስ ሰዎች አይኖቻቸውን እንዲያነሱ እናመልክት እኛ ኮ ተሰባሪ ሸክላዎች ነን እኛ የተሰበርን ቀን ምን ልናደርጋቸውን እነዚህ የሰበሰበት ናቸው ወደኛ የሚመለከቱ ተስፋ የሚያደርጉ እኛ ካልጸለይንላቸው የሚፈወዙ የማይመስላቸው እኛ ካገለገለ ካልሰበክ ናቸው የእግዚአብሔር ቃል የሚገባቸው የማይመስላቸው ሁሉ ጊዜ የማያድጉ በስሮቻችን የሚኖሩ ባሪያ መንፈሳዊ ባሪያ ያደረግ ናቸው ሰዎች ከእግዚአብሔር ጋር ልልቅ በእኛ ስብከትና ትምህርት ሱሰኛ እንዲሆኑ ያደረግናቸው። በእኛ ትምህርትና ስብከት ሱሰኛ ሆኖ ክርስቶስን በግላቸው መስማት የማይችሉ ሽባ ያደረግናቸው ሰዎች ዛሬ ሊፈወሱ ይገባል ወደ ክርስቶስ መመልከት አለባቸው ወደ ክርስቶስ ማየት አለባቸው ወደ ክርስቶስ አይኖቻቸው ማንሳት አለባቸው ሐዋርያቱ ያደረጉት ይሄ ነው ከዚህ የተነሳ እነሱም ሳይሆን ኢየሱስ ክርስቶስን የተቀበሉ ሁለት ሺህ ሰዎች እግዚአብሔር የተባረከ ሁለት ሺህ ሰዎች በአንድ ሰው ፋውስ ምክንያት በምድራችን ሰው ተፈወሰ ቁጥር ስፍር የለውም ተብሎ በሚወራበት ዘመን በዛ አይነት መልክ ሰዎች ድነው ቢሆን ኖሮ ኢትዮጵያ ዛሬ በክርስቲያኖች በተጠለቀለቀች ነበር እግዚአብሔር የተባረከ ይሁን ሶስተኛ የምንመለከተው በህይወት ውስጥ አንድ ቀደም ስል እንዳልየነው ቅድሚያ መስጠት የሚገባን ከእግዚአብሔር ጋር ላለን ግንኙነት ነው ሁለተኛ ቅድሚያ መስጠት የሚገባን መደገፍ የሚገባን በጌታ በኢየሱስ ክርስቶስ ስምና ሀይል ላይ ነው ሶስተኛ ወንጌል መስበክ ነው ቅድም እንዳልኳቸሁ እነዚህ ሰዎች በዚህ በተፈወሰው ሰው ምክንያት የሰበኩት ወንጌልን ነው የተፈወሰው ሰው መልሶ ሊታመም ይችላል የተፈወሰው ሰው ታሞ ሊሞት ይችላል ነገር ግን ፎስ ሁሉ ጊዜም ግብ አይደለም የአንድ ሰው መባረክ የአንድ ሰው መፎስ ግብ አይደለም ግቡ ለእግዚአብሔር ክብር መምጣት አለመምጣቱ ግቡ ሰዎችን የአፍሮስና ታምራት ሰዎችን ወደ ክርስቶስ ወደ መስቀሉ ማምጣት አለማምጣቱ ስለዚህ የአገልግሎታችን ግብ የሰዎች መዳን እንጂ የሰዎች መፎዝ አይደለም ማለት ነው እግዚአብሔር ሰዎችን በሚፈወስበት ጊዜ አላማ መፈወስ ሳይሆን በተፈወሱት ሰዎች ፈውስ ምክንያት የእግዚአብሔር ቃል እንዲሰበክ የሰዎችን ልብ መክፈት ነው ሁለት ቦታ ላይ የሰዎች ልብ ከሌላው ጊዜ ይልቅ በጣም ተከፍቶ ለወንጌል የሚገኝበት ጊዜ አለ አንደኛው እዚህ ስፍራ ላይ እንዳየ ነው የተገለጠ በዓለም የታወቀ በአካባቢ የታወቀ በሽተኛ ሽባ ደንቆሮ ሲፈወስ ሰዎች የእግዚአብሔርን ኃይል ሲያዩ ጆሮቻቸው ቃሉን ለመስማት ይከፈታሉ ሁለተኛ የሰዎች ጆሮ በትክክል የሚከፈትበት ቦታ የሚያውቁት ጓደኛቸው አብሯቸው የሚኖር በአካባቸው የሚታወቅ ከእነሱ ጋር የቅርብ ግንኙነት ያለው ሰው ሞቶ ያ በቀብር ስፍራ ላይ ያንን ሰው አፈር እያለበስ በምንሰብክበት ጊዜ የሰዎች ልብ ከሌላ ጊዜ ይልቅ የሚከፍትበት ታይም ነው የሚከፍትበት ሰዓት ነው ስለዚህ እነዚህን ኦፖርቹኒቲዎች ሚስ አታድርጎ ወገኖች እኛ ሰዎች እግዚአብሔር ስለነካቸውን ስለተፈወሰ ደስረ በደስታ ሆነን እኛ ውስጥ እዚው ክርስቲያኖች ረክተን እንድንሄድ የእግዚአብሔር አላማ አይደለም እግዚአብሔር ተአምራትንና ድንቅን የሚያደርገው እንደም የሚድኑ ሰዎች የእግዚአብሔርን ሀይል አይተው የእግዚአብሔርን ክብር አይተው የእግዚአብሔርን እጅ አይተው እውነትም አምላካቸው ይሄ እግዚአብሔር የሚሰራ የሚለውጥ አምላክ ነው ብሎ ሰዎች ወደ ጌታ እንዲመጡ የኢየሱስ ክርስቶስ የደሙ የከፈለላቸው ሰዎች እንዲድኑ እግዚአብሔር ያንን እድል ሰዎች እንዲያገኙ በሚችሉበት ሁኔታ ውስጥ ነው የተገለጠና እውነተኛ ተአምራት የሚሆ ወንገል በማይሰበክበት ስፍራ ላይ እግዚአብሔር እውነተኛ ተአምራት ያደርጋል ብዬ እኔ አላም ለምን ዛሬ ዛሬ በጣም የዳኑ ሰዎች ብቻ ተሰብስበ ጌታ ተአምራት ድንቅ ያድርግ ጌታ ለምድ ተአምራትን ድንቅ የሚያደርገው ጌታ ጌታ ኮ ጌታ እንደሆነ እኛ ኦረዲ አምንና ተአምራትና ድንቅ እግዚአብሔር የሚያደርገው በዚህ ስፍራ ላይ እንዳየን እግዚአብሔርን የማያውቁ በክርስቶስ የማያምኑ ሰዎች የክርስቶስን ኃይል አይተው ወደ እግዚአብሔር መንግስት እንዲመጡ ነው ስለዚህ አገልጋዮችም ይችን ኦፖርቹኒቲ ካገኘን ኢየሱስ ክርስቶስን በተገቢው መንገድ መስበክ መቻል አለብን ፈውሳችንን አይደለም የተፈወስን ሰዎች መስበክ ያለብን የፈወሰንን ጌታ ነው ወይም በእኛ እጅ እግዚአብሔር ቢፈውስ እጆቻችንን አይደለም ወይም አገልግሎቶቻችንን አይደለም መስበክ ያለብን ተአምራቱንና ድንቅ ነው ያደረገውን ጌታ ነው ይህንን ነው ያደረጉት ወንጌልን አወጁ አዋጅ ሲያውጁ ነው የምንመለከተው የንዚህ ሰው መፈወስ ቁጥር ስፍር የሌለው ሰው በዛ ስፍራ ላይ በማምጣቱ ምክንያት የሰበኩትን ወንጌል የሰሙ ሰዎች ናቸው ወደ ክርስቶስ የመጡት ያንን ወንጌል ባይሰብኩ ኖሮ እነዛ የመጡት ሰዎች ሁሉ ጴጥሮስን እና ዮሐንስን ነው በልባቸው ይዘው የሚሄዱት ነገ ወደ የቤታቸው ለመሄድ ፈውስን ፍለጋ ነገር ግን ወደ ክርስቶስ ኢየሱስ እንዲመጡ የእግዚአብሔርን ቃል በግልፀኝነት ሲያውጁ እንመለከታለን ስለዚህ ለአገልግሎት ታማነት ወገኖቼ አገልጋዮች በተለይ ቅድሚያ ከእግዚአብሔር ጋር ላለን ግንኙነት እንስጥ ከእግዚአብሔር ጋር ላለን ቀጠሮ እንስጥ ቅድሚያ በጸሎት ከእግዚአብሔር ጋር ለመነጋገር ቅድሚያ እንስጥ ሁለተኛ ለአገልግሎታችን በምንም ነገር ላይ ሳይሆን በምንም ነገር ላይ ሳይሆን በኢየሱስ ክርስቶስ ሀይል ላይ እንታመን በኢየሱስ ክርስቶስ ኃይል ላይ የሚታመኑ ሰዎች በባዶ ሜዳ ላይ ነው አገልግሎት የሚጀምሩት አዳራሽ አያስፈልጋ መኪና ብር ወርቅ አያስፈልጋቸው የሚያጅብ ህዝብ አያስፈልጋቸው የሚያስፈልጋቸው የኢየሱስ ክርስቶስ ስም ብቻ ነው ስለዚህ በኢየሱስ ክርስቶስ ስም ላይ በመታመን አገልግሎታችንን በእምነት እንጀምር ይሄ የለኝም ይሄ የለኝም ይሄ የለኝም ይሄ የለኝም ስለዚህ እግዚአብሔር የሰጠኝን የሰጠኝን ለማከናውን የሚያስችል ሁኔታዎች የሉኝም ብለን ቁጭ ያላችሁ ሰዎች ዛሬ ልምከራችሁ ተነሱ የጌታ የኢየሱስ ክርስቶስን ስም ብቻ ይዛችሁ ለእናንተ አገልግሎት የሚያስፈልገውን ነገር እግዚአብሔር ራሱ ያዘጋጃል ከእናንተ ጋር የሚቆሙትን እግዚአብሔር ራሱ ያዘጋጃል የሚያስፈልገውን ነገር የሚያሟሉትን እግዚአብሔር ያዘጋጃል ለህይወታችሁ ከእግዚአብሔር ጋር ላላችሁ ቅድሜ ያስጡ በኢየሱስ ክርስቶስ ኃይል ስም ኃይል ላይ ታመኑ ወንጌልን ባገኛችሁት አጋጣሚ ሁሉ ስበኩ እግዚአብሔር ከእናንተ ጋር ይሁን አጭር ጸሎት ይጸልያና እናበቃለን ጌታ አምላካችን ሆይ በሕይወታችን ስኬታማ እንሆን ዘንድ የሚገቡንን ምክሮች አንተሰተህናለና በዚህ ምክር ኖርን አንተ እንድናከብር እርዳን በጌታ በኢየሱስ ክርስቶስ አሜን በፌስቡክም ላይ እንዲሁም በዩቱብ ቻናል ላይ በርካታ ትምህርቶች አሉ በዩቱብ ቻናልን ሰብስክራይብ በማድረግ ፌስቡክ ገጽልም ላይ በመግባት እነዚህን ትምህርቶች መከታተል ትችላላችሁ ወዳቸዋለሁ ጌታ ይባርካችሁ በሚቀጥለው እስከምንገናኝ ድረስ በሰላም ቆዩልኝ እግዚአብሔር ከእናንተ ጋር ይሁን